በከተማችን አዲስ አበባ በመዝናኛ ቤቶች አከባቢ ዜጎች ለመዝናናት ሲገቡና ሲወጡ ወንጀል የተፈጸመባቸው እንደሆነ ይነገራል። ባልተጠበቀ ሁኔታ ሴትና ወንድ በመሆን ፍቅረኛሞች መስለው የወንጀል ድርጊቱን ይፈጽማሉ። እነዚህን ወንጀል ፈጻሚዎችን ፖሊስ ተከታትሎ በቁጥጥር ስር ለማዋልና የህብረተሰቡን ሰላምና ደህንነት ለመጠበቅ ውጤታማ ስራን እየሰራ ይገኛል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ አንድ በተለምዶ ቫልኔሮ አከባቢ በሚዝናኑ ሰዎች ላይ ወንጀል እንደተፈጸመባቸው የግል ተበዳዮች ይናገራሉ። ተዝናንተን ባለንበት ሰዓት ለለቡ መብራት ኃይል ቫልኔሮ አከባቢ ጋር ሁለት ሆነው ሁለት ሴትና ወንድ ሆነው ከፊትና ኳላ ይሄዱ ነበር። ከዛ ካለፈናቸው በኋላ ከኋላ ነው ድንገት መጥቶ አንዱ ቀይ የለበሰ ነው ሹራብ ነገር ከኋላ አነቀኝና ወደ ኋላ ጣለኝ። አንድ ሴት አንድ ወንድ ናቸው። ኦልሞስት ፍቅረኛ ነው የሚመስሉት፣ ምንም አያስተዋውቁም። እየሄድን ነው እንደ ድንገት ነው ኤርፎን አድርጌ ነበር። እሱን ያዙት ማኪ ብሎ ሲጠራኝ ነው መጣ በሶፍት አፍናኝ። ከወደኩ በኋላ ነው ጩብ ያወጣችብኝ። ተጠርጣሪዎቹ በሌሊቱ ክፍለ ጊዜ የወንጀል ድርጊቱን እየፈጸሙ እያለ በወንጀል መከላከል ስራ የተሰማሩ የፖሊስ አባላት ድንገት ጩኸት ሰምተው ወደ አካባቢው ያቀናሉ። ከምሽቱ 7 ሰዓት እስከ 6 ሰዓት እስከ 7 ሰዓት ባለው ነው። እንደ አጋጣሚ ሆኖ ተረኛ መኮንን ነበርኩኝ የጣቢያው። ፓትሮል እያደረግኩ ቆይቼ ቫልኔሮ አደባባይ የሚባል ቦታ ላይ ነበር ማዕከል ይዤ የቆምኩት። በርካታ ሰዎች እየተዝናኑ መንገድ ይተላለፉ ነበር በወቅቱ። እንደጋጣሚ ሆኖ እዛው ቆመን እያልን ጨዋታ እንሰማለን። የሴት ድምጽ ሰማን። ከዛ የሴት ድምጽ እንደሰማን መኪና ከማዕከል አስነሳንና ተከትለን ወደ ጨዋቱ ሄደን ወዳውኑ ስንደርስ አካባቢ ላይ የነበሩ ጥበቃዎችም ደርሶ ነበር። አራት ሆኖ ሁለት ሴት ሁለት ወንድ ሃንግ ሰርቷቸው እነሱን ጥሏቸው ወደ ውስጥ ገብቷል በዚህ መንገድ ብሎ ጥቆማ ተሰጠን። ወዳውኑ በፓትሮል ተከተልናቸው። ለጋጣሚ ሆኖ የተወሰነ መንገድ መኪናን የሚያስገባ መንገድ ነበርና ተጠግተን ቁሙ ይያልናቸው ክላክስም ያደረገን ስንጠጋቸው ጥግ ላይ ሲደርሱ ለጋጣሚ ሆኖ ተከፋፈሉ። ተጠርጣሪዎቹ ፍቅረኛሞች በመምሰል አይሄዱ ይያለ ድንገት የግል ተበዳዮችን አፍነው በመያዝ በስለት አስፈራርተው ያዙትን ንብረት ይወስዳሉ። ኮንዶች ጋር ነው ፍቅረኛ መስለው ነው የሚንቀሳቀሱት። ሁለት ስልክ ተመልሷል፣ አንድ አይፎን ነው አንደኛው ይዞ የሄደው። ብርም ተወስዶብናል 9000 ብር በአጠቃላይ። ፓስፖርት፣ ኤቲኤም፣ መታወቂያ ሁላ ሳይቀር ነው ይዞበት የሄዱት። አይፓድ ነበር እሱን አልወሰደብኝም። ድንገት አላዩ ሁላ ምን አለሽ ብላ ነው የጠየቀችኝ። እኔ በሶፍት ካፈነች በኋላ እንደዚህ ጩቤ ላይ እዚህ ጋር ሳካችብኝ። እዛ እጅ ከፈንጅ ሴቷ ላይ ተገኘቀው እንዳለ ፓስፖርቴ፣ መታወቂያ፣ መንጃ ፍቃዴ እዛው ሮጠው ሊያመልጡ ሲሉ ወንጀል ፈጻሚዎቹ በወቅቱ ከአካባቢው ለመሰወር እንቅስቃሴ ቢያደርጉም ፖሊስ ባደረገው ብርቱ ጥረት በቁጥጥር ስር መዋል እንደተቻለ ተገልጿል። ሴቶቹም በእርግጥ ወንድ ይመስላሉ። ጸጉራቸውን ድሬድ ተሰርቷል። በፍጹም በርቀት ላይ የምትለዩ አይደለም እና ወንድ ነው የሚመስሉ። ከዛ በኋላ ወደ ሁለት ሴቶች ወደ ላይ ገቡ፣ ሁለት ወንዶች ወደ ታች ገቡ። ተወርዋሪዎችን ከመኪና ላይ አወረድኳቸውና ሁለት ተወርዋሪዎችን ወንዶቹን እንዲከተሉ አደረግኳቸው። እኔ ደግሞ በላይ በኩል የገቡትን አንድ ተወርዋሪ እየተከተልኩኝ እንደጋጣሚ ሆኖ ተጠጋ። እንደምንም ሆነን ሮጠን ደረስንባቸው። ሁለቱን ሴቶች እጅ ከፍንጅ ያዝናቸው። እንደያዝ ነው የዘረፉት ንብረት የአንዷ ሴት እጅ ላይ ነበረ። ከቦርሳ ወጥታ ሁለት ሞባይል፣ አንድ ፓስፖርት፣ አንድ መንጃ ፍቃድ፣ መታወቂያ፣ ኤቲኤም ጭምር እንደዘረፉ ነገረችኝ። ወዳውኑ ኤግዚቢቱን ከእጇ ላይ ተቀብለን ሁለቱን በካቴና አስረናቸው መኪና ወዳለበት አመጣን። ከዛ በኋላ የተዘረፉ ሰዎችን ፍለጋ ጀመረን። እነሱም እንደጋጣሚ ሆኖ ደንግጦ ስለነበሩ ከወደቁበት ተነስቶ ሆነ ጥግ ይዞ ነበር። እነሱን አገኘናቸው። ዝበዝርዝር ነገሩን ሰዎቹ እንደሆኑ በግልጽ ከነገሩን በኋላ ያመለጡት ሰዎችን መፈለግ ጀመርን። ከዛ በኋላ እነዚሁ የተያዙ ሰዎች ጥቆማ ሰጡን። በአካባቢው ብዙ የመዝናኛ ቤቶች በመኖራቸው ምክንያት የተለያዩ ወንጀሎች እንደሚፈጽሙም ይነገራል። ከአካባቢው አንጻር ወንጀል ሊፈጸም የሚችለው አንደኛ መብራት ያለ መብራት ኬዝ፣ ጨለማ ተገን በማድረግ ስልክ መንጠቅ፣ ወር ደግሞ ኪስን አውልቆ ቦርሳ መንጠቅ፣ እንደዚህ ደግሞ ስልክ ነባብረው የሚይዙትን ከሆቴሎች አምስቶ ሊሆን ይችላል ወደ ቤታቸው በሚገቡበት ሰዓት እነሱን በመከታተል ንጥቂያ የሚያደርጉበትና በአካባቢው ያሉ ሰዎች ደግሞ ያንን ያለመከታተል ያለመተባበር ኬዞች አሉ።
اندم سالی بنوست بکر بساتن کانه نیم ماو کنه گربینار سوچ آمشتو سیگو سلک نباوری زالاند بالات اسون تگت لویزو سلک نت کوسیه رو هفرت اسون نظام مکنه به مکنانو هانگار رگوت یانن تکاتلو یمی از آگ میللم عمل توار سلزی هفرت اسون وتو ونجل فز آمیون یالمی از اردمو یالمه کاتل یالمه توابر کی زال موبایل نگر ماتا ماتا و داند سات کبابی دمو بیچای میر سو کاتا گنجه خبر رو داد منامه ندارد سو بکا آن دسو بیچای که ده تنکا که خاله رگه بکا خبر رگه درسو بکا زرفولا میری مکرالو آن داند سو جمارت نو مثل ایو هتل چین نمزنانی و چی میگنیو بتنو کزیت نسا کتلا ی اکوابی مه برس فلسو دزی نیاگا میزنان بات هنیتا و چالو سلزی زه کوابی دگمو مزنانی کمونم آنزار مثل ایو انجلوش لیفتس اموچلالو مثل ایو سبوش لیفتس اموچلالو سون مسیرت آدرگن که هتل بالا نبرتوش گرم تگناینتن ویجیت مادرگن آل مالتنو مثل ای یهون میام ملکتام مسیریت هتکوی ایم قبض و تیلوست ایم قبض من نگارو چیم سلالو کرمت اینکه کیم درگ مشالال لبته سو تفتشو مقبض مشالال لبته دیو مسیریزم میگواسو مسیریون اسکم تو و دوست مقبض لبته میلون مره اسکم تن که هتل بالا بی تو چگار تقبض تنال بزیبا اون لکم یتستن اگر مونونو یا که پولسوش کار بمون کروسیک ندارگلن کنده مو بقول بات علف فتش میمیلو کالات و چیم آلو نسون چمر بس من چمر یه لیان بتون هنیت آنی آلو مالات نو بلی لامال کنده مو یا برکات اون جلو چیم میفتس امو بتون هنیت آو چالو کنده مو مکاروش ناتونجی بزوجی زی عفتس امو مکاروش لینو روش لالو پولیس و چاچن مدام انکاروش لونو جکافنج میازو بات اون جلو چیم سایفتس امو سینگ اساق اسوم میز و بات هنیت آو چیم آلو مالات نو یه کربوت یه گتمن به مکینا گجران نه اتلاعیو کل ف مکورچ آوت چنیم چمری اتلاعیو سلطان ما نگرود چنیزاو زرفال ما کیر مسین کسای کسی نبرو با بودن پولیس درسوگن کنن مکینا چونو دکوت ترسر یا ولاتچو انگیا ونجل تفتصم بیون نرو ویه سویو تی میتافانه بر مالت نه سلزی بازیلک ونجل اندای فتصم انکار را کتتل نبود تر به پولیس میگه تدرگانیالو ونجل فتصمی آوچن بگ تطیاکیلا مرگ بگی ماسره جوچن با مسب سب با فرد بیت وسانی لمس تاتی تباب کم مونا چون یه لبوا کبابی پولیس تابع انجام مرمری ساجن سلامون آماره تناغروال مرمرام از گذاشتن با ساعتی او منم میکردن نگار یه لام ناتناکن ل کفلاق آبی گاگر بناه یک کفلاق آبی گنگری وسانی از کمی ساتالن یه تبگ نه وسانی خسا تالن بوالا اتفاقا نجود ناکار بالا نیال تهازون تر تاریدا مونگری یه تکات تالن کاری مرمرام از گذاشتنم سراله بکار که مرمرام از گذاشتن አጠናቀን ለሚመለከተው የህግ ክፍል አቅርበን ውሳኔ መናሰጥ ነው የሚሆነው አከባቢውን ኮንጀል ስጋት ነጻ ለማድረግ ለዩ ትኩረት ሰጥተው እየሰሩ መሆናቸውን የነፋስ ስልክ ላፍቶ ክፍለ ከተማ አስተዳደር የወረዳ አንድ ሰላም ነጻታ ላፊ ወይዘሮ ትግስ መላኩና መከተል ኢንስፔክተር ጌታውን በሉዴ ተናግረዋል ካስተዳደርና ከፖሊስ ጋር በአግባቡ ተቀናጅተን እየሰራን ስራ መንገመግማለን በዚህ ልክ እየሰራን ያለ ነው ይበልጥ ደግሞ ማህበረሰቡም ደግሞ ማድረግ ያለበትን ጥንቃቄም በዛ ዛልክም እየወሰድን ያለ ነው ማለት ነው አሁን ከፊታችን ያለው ክረምት ነው አሁን ዝናባማ ወቅት ላይ ነው ያለነውና ከዚህ ጋር ተያይዞ ነው ወንጀሎች ሊበረከቱ ይችላሉ ስለዚህ ማህበረሰቡ ወጥቶ አካባቢው መጠበቅ መቻል አለበት በሰላምና ጸጥታ የተደራጀ የሰላም ሰራዊት አለ ማህበረሰቡን ወጥቶ እሱን ማገዝ መቻል አለበት አካባቢውን መጠበቅ መቻል አለበት አልጠብቅም የሚል ከሆነ ደግሞ አጋዥ ኃይል እየቀጠረ ከፖሊስና ከሰላም ሰራዊት ጋር ሆኖ አካባቢው የሚጠብቁ ለነዛ አጋዥ ኃይሎች ደሞዝ መክፈል እንዳለበትም ጭምር ከማህበረሰቡ ጋር እየተግባባን ያለ ነው ወንጀሎችን ለመቀነስ እና አካባቢውን ሰላም ለማረጋጋት ማህበረሰቡ ከፍተኛ ሚና አለው ስለዚህ ከፍተኛ ሚናውን ደግሞ እንዲጫወት በየብሎኩ ውይይት ያካሄድን ያለ ነው ማለት ነው ማህበረሰቡ ግንዛቤ እየሰጠ ነው ከፖሊስ ጋር ሆነን እያወያየን ነው ከቀጠና ፖሊሶች ጋር ሆነን እያወያየን ያለ ነው ይሄ እስከታች ድረስ እየወረደ ውይይቱ በጠንካራ ሁኔታ እየተሄደ ማህበረሰቡ ለጸጥታ አካል አጋር እንዲሆን የማድረግ ስራ በስፋት እየሰራን ነው የምንገኘው ማለት ነው ለቦ አካባቢ በርካታ መዝናኛ ቤቶች አሉ እነዚህ መዝናኛ ቤቶች ሌሊት ሙሉ የሚጨፍሩ አሉ በጊዜ ከ8 ሰዓት እስከ 7 ሰዓት የሚጨፍሩ ቤቶች አሉ አብዛኛው ሰው መዝናናቱን እንጂ የሚደርስበትን ጥቃት አያስብም ይሄን ግን ዛቤ ውስጥ በማስገባትኛ ምን ሰራው ምንድነው መከላከሉን ከመደበኛ ውጪ የራሳችንን አደረጃጀት በመሰረት አንደኛ ከ12 ሰዓት ተኩል እስከ 4 ሰዓት ተኩል በመጠጥ ቤቶች አካባቢ ፓትሮል የሚያደርጉ ቡድኖች አሉን። ፕላስ ከ7 ሰዓት እስከ 12 ሰዓት ዋና መስመር ላይ በተደጋጋሚ ቅሚያውን ብድና የሚፈጸምባቸው ቦታዎች ላይ ምንቀሳቀሱ ኃይል አለ።
مدبنيا أدارة ميجاوا شيفت دمو وستلوست ونجلم بفصل مبتبوط أو تشلينو من المدبوا تشونا مانجمنت ترانيا سيادر إهينين يما كنا جتنو يما جمع راسرو بتالي إيهود كدامي نحموس especially كمكلاكل هوتشي كستاف كونجل مرمارانا ككوميونيتيو تشيتاوت أتو በዚህ በመዝናኛው ቀን ድጋፍም ይሰጣሉ ለመከላከሎች ስለዚህ በተለይ ከወንጀል ዘለለ ደግሞ ይሄ ይገውጥ ጦር መሳሪያዎች አሉ በጣም ይገውጥ ጦር መሳሪያዎች ተተኮሳሉ ተተኮሶ ግን አንድም የሚያመልጥ መሳሪያ የለም ምገርም ያን ከሁለት ቀን በፊት በተመሳሳይ እንደዚህ ይገውጥ ጦር መሳሪያ ሲተኮሱ ሶስት መሳሪያዎች ይዝላል እና ዋናው መጠጥ ቤቶች አካባቢ ትኩረት እናደርጉ አንደኛ ዘራፋ ወንብድና ና ይገውጥ ጦር መሳራ ቱክስ ጋር ተያይዞ የተኛው ይገውይሙን ይገውጥ ተተኩሶ ማንኛውም ግለሰብ መሳራ ተተኩሶ አያመልጥ በተደጋጋሚ የያዘን የሚጣራበትን መንገድ ያመቻችን ያለነውና ንብረታቸውን ለማስመለስ ፖሊስ ባከናወነው ስራ መደስታቸውን የገለ ተባዳዮች ተናግረዋል ፖሊሶቹ በጣም እነት በጣም ነው ማመሰግነው ባንድ ጮት ነው የደረሱልን አሁን ያሉበት በጣም አሪፍ ነው በጣም ለወገናችን በጣም እየደረሱ ነው በጣም ነው እናመሰግነው ሷ በሚጮህበት ሰዓት በአስቸኳይ ፓትሮል ፖሊሶች መጡልን ከዛ ባንዴ ተከታትለው ያዟቸው ሲሮጡ ተከታትለው ያዙልን በጣም አስደሳች ነው በጣም በዛ ለሊት ላይ በየቦታው ይበል አሉና እነሱ ናቸው በቃ ባስቸኳይ ምንም የቆዩትላ ደቂቃ የለም በሁለት ደቂቃ ገና አንደጮች እዛው ጋር ነው ባንዴ መጡልን ማንኛውም ግለሰብ ወንጀል ፈጻሚዎችን ሲመለከት ተቆማ በማድረግ ለሕግ አካል አሳልፎ መስጠት እንዳለበት የተገለጸ ሲሆን በመዝናኛ አካባቢ አስፈላጊውን ጥንቃቄ ማድረግ ወንጀሉን በጋራ መከላከል እንደሚገባም መልእክት ተላልፏል ዜሮ ይሆናል ማለት አይቻል መልኩን እየቀየረ ሊፈጸም ይችላል ስለዚህ ግን ምን ማድረግ አለበት ህብረተሰቡ ጥንቃቄ ማድረግ መቻል አለበት የነቀመ መሆን መቻል አለበት እንደዚህ የወንጀል መከላከሉን ስራ ለፖሊስ ብቻ መተው የለበትም የጋራ ስራ ነው ብሎ በጋራ መንቀሳቀስ ያስፈልጋል እንጂ ባለው ነባራዊ ሁኔታ በእያንዳንዱ ማህበረሰብ በር ላይ ፖሊስ ማቆም አይቻልም የጸጥታ ኃይል ማቆም አይቻልም ስለዚህ ምንድነው መሆን ያለበት ራሱ ማህበረሰቡ የጸጥታ አካል መሆን መቻል አለበት ማለት ነው በራሱ የአካባቢውን ሰላም የአካባቢውን ደህንነት መጠበቅ መቻል አለበት በሚዝናኑበት ሰዓት ራሳቸውን በልክ ማድረግ ይኖርባቸዋል ራሳቸውን በልክ ማድረግ ምን አለባቸው አንደኛ የሆነ ራሳቸውን ወደ ሌላ እንዝላልነት ሳይጥሉ ለሌላ ተጎጂ ተጋላጭ ሳይሆኑ በፊት በጥንቃቄ መልኩ እዚህ ጋር ምን አለ መሰለ በሚወጡበት ሰዓት ሰዎች የዝርፋ ሲስተም አላቸው የተለያየ የዝርፊያ ሲስተም ምክንያቱም በታክሲ ሆነው በባጃጅ ሆነው በሞተር ሆነው የመስረቅ እንትን አላቸው ስለዚህ ይሄን እንደውን ራሳችን መቆጣጠር ያለብን ታክሲ ላይ ስንገባ ራሳችንን ቢያንስ በቱኪያ ሊሆን ይችላል ሌላ ህፃን አስቀምጠው ተደራይተው 6 7 ሆነው አንዱ አመመኝ ሊሆን ይችላል ብላ ይሆን ይችላል እርጉዝ ነኝ ብላ ሊሆን ይችላል ያንን ቀድሚያ ለራሳቸው ቴንሽን ውስጥ ሌላ ሐሳብ ላይ ሳይገቡ ራሳቸውን ይሄ እንደዚህ ሊሆን ይችላል ብለው ራሳቸውን ዝግጁ ማድረግ ለዛ ተጋላጭ ላለመሆን በዚህን መጠበቅ አለባቸው ራሳቸው ህዝቡም ጥንቃቄ ማድረግ ያለበት አትዝናና አይባልም ሊዝናና ይችላል ሲዝናናም ደግሞ ራሱን መጠበቅ መልክ እንቅስቃሴ በእግር ባይሆን መኪናን ተሽከርካሪን የተደገፈ አይነት ነገር ቢሆን ህዝቡ ወንጀል አይበዛበትም ህዝቡ ጥንቃቄ ማድረግ ያለበትና ጸጥታን ወይም ወንጀል መቀነስ ያለበት አንድ ህዝቡ ካመሸ ከተዝናና በጊዜ ቢገቡ ሲቀጥል እንደገና ደግሞ ወይም ተሽከርካሪን ቢጠቀሙ መጠጥ ሲጠጣ አቅም ያሳጣቸዋል አንዳንዱ መጠጥ ከአቅማቸው በላይ ጠጥቶ ረጅም መንገድ የሚጓዙዋል መጠጣታቸውን ካወቁ ወይ ዘው ክላስ ይዞ ማረፍ ነው ወይ ደግሞ በጊዜ በተሽከርካሪ ታጅቦ ወደ ቤታቸው መሄድ መቻል አለባቸው ከዛው እጪ ግን ህብረተሰቡ አካባቢ ያለው ትብብር ተጠናክሮ መቀጠል መቻል አለበት